ሰላም ጤና ይስጥልኝ ውድ የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ሁሉ ሰላም። እንኳን ወደዚህ ቻናል በሰላም መጣችሁ። በዛሬው ትምህርት በአዲሱ ስርዓት ትምህርት የተዘጋጀውን የ9ኛ ክፍል የኬሚስትሪ ትምህርት ነው። በምዕራፍ 3 አቶሚክ ስትራክቸር ሪቪው ኤክሰርሳይዝ አንሰር ዊዝ ኤክስፕላኔሽን ክፍል 1 እናያለን። ለቻናሉ አዲስ የሆናችሁ ሰብስክራይብ በማድረግ ቤተሰብ ሁኑ። ወይም ይሄ ትምህርት ለጓደኞቻችሁ እንዲደርስ ሼር እና ላይክ ማድረግን አትርሱ። ፓርት 1 ቤዚክ ሌቨል questions provide short answer for the following questions. Question number 1, which postulate of Dalton's atomic theory is considered to be correct even today? የመጀመሪያው ፓርት short answer questions ነው። The first question ከዳልተን አቶሚክ ቲዮሪ ፖስቱሌት መካከል እስካሁን ድረስ ትክክል የሆነው የትኛው ፖስቱሌት ነው ይላል። ከዳልተን አቶሚክ ቲዮሪ ፖስቱሌቶች መካከል በሞደርን አቶሚክ ቲዮሪ ሞዲፋይ ያልሆነው atoms are the smallest particle of matter that take part in the chemical reaction የሚለው ፖስቱሌት እስካሁን ድረስ ትክክል ነው ማለት ነው። question number 2, like atoms are identical in all respects, this statement of Dalton's atomic theory was contradicted. What discovery did contradict this? ሁለተኛ ጥያቄ ተመሳሳይ አተሞች በማንኛውም ሪስፔክት ወይም አስፔክት ተመሳሳይ ናቸው ይላል። ከዳልተን አቶሚክ ቲዮሪ ፖስቱሌቶች መካከል አንዱ ነው። ይህ ፖስቱሌት በሞደርን አቶሚክ ቲዮሪ ሞዲፋይ ሆኗል። ያ ማለት የንጥረ ነገር አተሞች በሁሉም ባህሪያቸው አንድ አይነት ናቸው፣ በመጠነቁሳቸውም አንድ አይነት ናቸው ይላል የዳልተን አቶሚክ ቲዮሪ ፖስቱሌት። ስለዚህ ይሄ ፖስቱሌት ኢንኮሬክት ነበር፣ ትክክል አልነበረም። ስለዚህ ኮንትራዲክት ወይም ኦፖዚሽን አጋጥሞታል ማለት ነው። በማን? በሞደርን አቶሚክ ቲዮሪ። ስለዚህ በሞደርን አቶሚክ ቲዮሪ ምን ሆኗል? ሞዲፋይ ሆኗል። ይህ ኮንትራዲክት ያደረገው የሞደርን አቶሚክ ቲዮሪ ስቴትመንት አንዱ all atoms of the same element have the same atomic number but may vary in mass number due to the presence of isotope. በዳልተን አቶሚክ ቲዮሪ ጊዜ the concept of isotopes were not considered. ለዛም ነው ተመሳሳይ አተሞች በማንኛውም አስፔክት ተመሳሳይ ናቸው ብሎ ያለው ማለት ነው። ስለዚህ ይህንን ስቴትመንት ኮንትራዲክት ያደረገው ሁሉም አተሞች ተመሳሳይ የሆነ አቶሚክ ነምበር አላቸው፣ ነገር ግን የተለያየ ማስ ነምበር እና ፕሮፐርቲ አላቸው ብሎ ሞደርን አቶሚክ ቲዮሪ ሞዲፋይ አድርጎታል ማለት ነው። question number 3, what was the basis for proposal of Dalton's atomic theory? ሶስተኛ ጥያቄ ለዳልተን አቶሚክ ቲዮሪ ፕሮፖዛል መሰረት የሆነው ምንድነው ነው የሚለው። ዳልተንስ አቶሚክ ቲዮሪ based on certain observation and experimental result. ዳልተን አቶሚክ ቲዮሪ is the father of modern atomic theory የተባለበት ዋና ምክንያት ዳልተን ቲዮሪው መሰረት ያደረገው በኤክስፐሪመንት ነበር ማለት ነው። on the basis of law of chemical combination, law of conservation of mass, law of definite proportion, law of multiple proportion የሚባሉት ሶስት የኬሚካዊ አጸግብሮት ወይም ኮምባይኔሽን ህጎች መሰረት ያደረገ ነበር ማለት ነው። question number 4, list 3 statements that make up the modern atomic theory. አራተኛ ጥያቄ ሞደርን አቶሚክ ቲዮሪን ሊያሟሉ የሚችሉ 3 አረፍተ ነገሮች ጥቀሱ ነው የሚለው። ሞደርን አቶሚክ ቲዮሪ ሞዲፋይ ካደረጋቸው የዳልተን አቶሚክ ቲዮሪ ፖስቱሌቶች መካከል አንዱ in Dalton atomic theory atom is indivisible ብሎ ያምን ነበር ዳልተን። ነገር ግን in modern atomic theory atom is divisible into proton, electron and neutron. ስለዚህ ከሞደርን አቶሚክ ቲዮሪ ፖስቱሌቶች ወይም ስቴትመንቶች መካከል atoms are composed of electrons and nucleus የሚለው ይገኛል ማለት ነው። አተም የተገነባው ከኤሌክትሮን እና ከኒውክለስ ነው። ኒውክለስ contains positively charged proton and neutral neutron. ኒውክለስ ኒውትሮን እና ፕሮቶንን በአንድ ላይ የያዘ በአተም ሴንተር ላይ የሚገኝ አንዱ ክፍል ነው ማለት ነው። ሌላው ኤሌክትሮን ነው። ኤሌክትሮን are revolving around the nucleus. ኤሌክትሮን ደግሞ በኒውክለስ ዙሪያ
ይሽከረከራል ማለት ነው በከፍተኛ ስፒድ። እነዚህ ከሞደርን አቶሚክ ቲዮሪ ስቴትመንቶች መካከል ዋና ዋናዎቹ ናቸው ማለት ነው። ነምበር 5 ኤክስፕሌን ሃው አተምስ አር ኮምፖዝድ። አምስተኛ ጥያቄ አተም እንዴት ነው ኮምፖዝ የሆነው ወይም የተገነባው የሚለውን አብራሩ ነው የሚለው። አተምስ አር composed of electrons and nucleus. The electrons are revolving around the nucleus. አተም የተገነባው ከኤሌክትሮን እና ከኒኩለስ ነው። ኤሌክትሮን በኒኩለሱ ዙሪያ ሪቮልቭ ያደርጋል ወይም ደግሞ ይሽከረከራል። ኒኩለስ contains or consists of positively charged proton and neutron bound together in nuclear energy. ኒኩለስ ደግሞ as the center of the atom ፕሮቶን እና ኒውትሮንን የያዘ ነው ማለት ነው። ለምሳሌ ክሎሪን አተምን እንደ ምሳሌ ብንወስድ ክሎሪን አተም as the center of the atom nucleus contains 17 proton and 18 ኒውትሮን የያዘ ነው ማለት ነው። and around the nucleus ደግሞ 17 ኤሌክትሮኖችን የያዘ ነው ማለት ነው። እነዚህ 17 ኤሌክትሮኖች በራሳቸው ምህዋር revolve around the nucleus በኒኩለሱ ዙሪያ ይሽከረከራሉ ማለት ነው። በእያንዳንዱ ኢነርጂ ሌቨል የራሳቸውን ምህዋር ይዘው ነው የሚሽከረከሩት። የራሳቸውን ኢነርጂ ሌቨል ኦር ሼል አላቸው። question number 6 why was gas at low pressure taken by Thomson while experimenting? ስድስተኛ ጥያቄ ጄጄ ተምሰን ኤክስፐሪመንቱን በሚሰራበት ወቅት ሎው ፕሬሸር ጋዝ ለምን ተጠቀመ ነው የሚለው። ጄጄ ተምሰን ዲስከቨር ኤሌክትሮን ባይ ዩዚንግ ካቶድ ሬይ ቲዩብ ኤክስፐሪመንት። ጄጄ ተምሰን ኤሌክትሮንን ያገኘው በካቶድ ሬይ ቲዩብ ኤክስፐሪመንት አማካኝነት ነው። ካቶድ ሬይ ቲዩብ ማለት ምን ማለት ነው? ካቶድ ሬይ ቲዩብ ኮንሲስት ኦፍ ዘ ግላስ ቲዩብ ኤሌክትሮድ ሃይ ቮልቴጅ ከረንት ኤንድ ሎው ፕሬሸር ጋዝ የያዘ ነው። ካቶድ ሬይ ቲዩብ እንግዲህ ከግላስ ቲዩብ የተሰራ ነው። ይሄ ግላስ ቲዩብ ነው። ከግላስ ቲዩብ ከጫፍ ላይ ካቶድ እና አኖድ በሁለቱም ጫፍ ላይ ማለት ነው ካቶድ እና አኖድ የያዘ ነው። ካቶድ ማለት ከኔጌቲቭ ተርሚናል ኦፍ ባትሪ ጋር የተያያዘ ነው ማለት ነው። አኖድ ደግሞ ከፖዚቲቭ ተርሚናል ኦፍ ባትሪ ጋር የተያያዘ ነው። ኤንድ ኦልሶ ሃይ ቮልቴጅ ከረንት ሶርስ የተያያዘ ነው ማለት ነው። እነዚህ ነገሮች የያዘ ነው። ኤንድ ኢን ግላስ ቲዩብ ደግሞ ሎ ፕሬሸር ጋዝ ይዟል። ለምንድን ነው ሎ ፕሬሸር ጋዝ የተጠቀመው የሚለውን እናያለን። at high pressure no electricity flows through the air in the discharge tube. so ጄጄ ተምሰን ሎ ፕሬሸር ነው ማለት የተጠቀመው። ለምንድን ነው ሎ ፕሬሸር የተጠቀመው? because less intermolecular force of attraction between molecules in low pressure. በሎው ፕሬሸር ሌስ ኢንተርሞለኪውላር ፎርስ ስላለው ኤሌክትሪክ ከረንት በቀላሉ ማለፍ ይችላል። ስለዚህ ሎው ፕሬሸር helps in conduction of electricity. question number 7 tell the mass and the charge of fundamental particles of an atom. ሰባተኛ ጥያቄ fundamental particles of an atom የሚባሉት ኤሌክትሮን፣ ፕሮቶን፣ ኒውትሮን ናቸው። የነዚህን ቻርጅ እና ማስ ተናገሩ ነው የሚለው። ፓርቲክል ኤሌክትሮን፣ ፕሮቶን እና ኒውትሮን ሲምቦላቸውን ማየት ትችላላችሁ። and the charge in coulomb የኤሌክትሮን እና የፕሮቶን ቻርጅ በዳይሬክሽን ይለያያሉ፣ ማግኒቲዩዳቸው ግን ተመሳሳይ ናቸው። ለምሳሌ የፕሮቶን ፖዚቲቭ ነው፣ የኤሌክትሮን ኔጌቲቭ ነው። ማግኒቲዩዱ ግን ወይም ቁጥሩ ግን ተመሳሳይ ነው ማለት ነው። ፕሮቶን 1.59 ታይምስ 10 ዘ ፓወር ኦፍ -19 ኮሎምብ ነው። የኤሌክትሮን -1.59 ታይምስ 10 ዘ ፓወር ኦፍ -19 ኮሎምብ ነው ማለት ነው። and ኒውትሮን ኖ ቻርጅ ነው። ማሳቸውን በምናይበት ጊዜ ማስ ኦፍ ፕሮቶን ኢን ኪሎግራም 1.673 ታይምስ 10 ዘ ፓወር ኦፍ -27 ኪሎግራም ነው። and ኒውትሮን ኦልሞስት የተቀራረበ ነው። and mass of electron is very small when compared with mass of proton and neutron. and relative chargeአቸው for proton positive 1 ነው፣ for neutron 0 ነው፣ electron -1 ነው። mass in AMU atomic mass unit እንግዲህ ማስ ኢን ኪሎግራም ኦር ኢን ግራም እና ማስ ኢን AMU ይለያያል። ይሄ ሪላቲቭ ማስ ነው የሚባለው። አተም ኢዝ ቨሪ ቨሪ ስሞለስት ፓርቲክል። አተም በጣም ትንሽ ነው። ስለዚህ ማሱም በጣም ትንሽ ነው ማለት ነው። በተለይም የተለያዩ ኬሚካዊ ስሌቶችን ለመስራት በጣም አስቸጋሪ ያደርገዋል። because due to the smallest mass of atom ይህን ችግር ለመፍታት አንጻራዊ መጠነ ቁስ መጠቀም እንደ አማራጭ ተወስዷል። ስለዚህ
ሳይንቲስቶች በስምምነት ካርበን 12ን መጠነቁስ አተማዊ መጠነቁስ ኢን ኤኤምዩ ማለት ነው አቶሚክ ማስ ዩኒት እንዲሆን ዓለም አቀፋዊ ስምምነት ላይ ደርሰዋል። ስለዚህ ሳይንቲስቶች በስምምነት አንድ አቶሚክ ማስ ዩኒት ከአንድ 12ኛ ታይምስ ማስ ኦፍ ካርበን 12 ጋር እኩል ነው ብለው በስምምነት አስቀመጡ ማለት ነው። ማስ ኦፍ ካርበን 12 1.992 ታይም 10 ዘ ፓወር ኦፍ ማይነስ 24 ግራም ነው። ቨሪ ቨሪ ስሞል። ይህንን በአንድ 12ኛ ስናባዛው ስንት ይመጣል? አንድ ኤኤምዩ which equal to 1.660 times 10 the power of minus 24 ይመጣል፣ ግራም ይመጣል። ይህን ማባዛት ትችላላችሁ። አንድ አቶሚክ ማስ ዩኒት ከ1.660 times 10 the power of minus 24 ግራም ጋር እኩል ከሆነ ለምሳሌ የፕሮቶኑን ብንወስድ 1.673 times 10 the power of minus 24 ግራም ስንት ኤኤምዩ ይሆናል ብለን ካልኩሌት ስናደርግ ይህን ቁጥር እናገኛለን ማለት ነው። 1.0073 አቶሚክ ማስ ዩኒት እናገኛለን። ኤንድ ኦልሶ ሎኬሽናቸውን በምናይበት ጊዜ ሎኬሽን ፕሮቶን ኢንሳይድ ኒውክለስ ነው፣ ኒውትሮን ኦልሶ ኢንሳይድ ኒውክለስ ነው፣ ኤሌክትሮን አውትሳይድ ኒውክለስ ነው። ኩዌሽን ነምበር 8 which is larger ፕሮቶን ኦር ኤሌክትሮን። አሁን እንዳየ ነው 7ኛ ጥያቄ ላይ በክብደት ላርጀር የሆነው ፕሮቶን ነው። ፕሮቶን ኢዝ ላርጀር ዛን ኤሌክትሮን። ማሳቸውን በምናይበት ጊዜ ማስ ኦፍ ፕሮቶን ከማስ ኦፍ ኤሌክትሮን ይበልጣል ማለት ነው። ኩዌሽን ነምበር 9 which is larger ኒውትሮን ኦር ኤሌክትሮን። አሁንም ኒውትሮን ላርጀር ዛን ኤሌክትሮን ይሆናል ማለት ነው። ምክንያቱም የኒውትሮን እና የፕሮቶን ማስ ከኤሌክትሮን ጋር በምናወዳድርበት ጊዜ የኤሌክትሮን ማስ ኦልሞስት ወደ ዜሮ የተጠጋ ነው። ስለዚህ በጣም ትንሽ ነው ማለት ነው። ዘ ስሞለስት ማስ ነው ያለው። 10 what is an atomic model? 10ኛ ጥያቄ አቶሚክ ሞዴል ምንድን ነው? አተም is very very smallest particle which cannot seen by our naked eye። አተም እንግዲህ በጣም ትንሽ ነች፣ በአይናችን ማየት አንችልም። ስለዚህ ሰዎች በቀላሉ እንዲረዱት ስትራክቸሩን ሆነ መዋቅሩን በቀላሉ ለመረዳት ሞዴል ያስፈልገዋል ማለት ነው። በአይናችን ማየት የማንችላቸውን ነገር በስዕል ሞዴሉን ማስቀመጥ በጣም አስፈላጊ ነው ማለት ነው። ስለዚህ ሲምፕሊ አቶሚክ ሞዴል ኢዝ a mental picture model of an atomic concept ማለት ነው። or arrangement of fundamental particles which are electron, proton, neutron። Question number 11 who discovered the protons? Based on what experiment was he able to discover these protons? 11ኛ ጥያቄ ፕሮቶንን ማን አገኘው? በምን አይነት ኤክስፐሪመንት ተገኘ ነው የሚለው። ፕሮቶን was discovered by Goldstein based on the cathode ray tube experiment conducted by using perforated cathode። ፕሮቶን በጎልድስቴይን በካቶድ ሬይ ቲዩብ ኤክስፐሪመንት አማካኝነት ተገኘ። using perforated cathode። perforated cathode ማለት is a cathode which has a hole ያለው ወይም ቀዳዳ ያለው ካቶድ ነው ማለት ነው። perforated cathode ማለት ደግሞ አኖድ እና ካቶድ ደግሞ ሃይ ቮልቴጅ ኦፍ ከረንት ሶርስ የተያያዘ ነው ማለት ነው። ከዛ በኋላ ኤሌክትሮን ሙቭ toward the anode and lose electron to form positive charge and also the positive charge attracted by perforated cathode and pass through them and this stream of positive ion produce a green light. So this light or rays are called anode ray። እነዚህ ከፍተኛ የሆነ ግሪን ላይት ይፈጥራሉ። እነዚህ ግሪን ላይቶች አኖድ ሬይ ብሎ ሰየማቸው ማለት ነው። እነዚህ አኖድ ሬዮች ሲምፕሊ they are proton ብሎ ሰይሟቸዋል ማለት ነው። Number 12 where are most of the mass of an atom located? The mass of the atom is concentrated in the nucleus። 12ኛ ጥያቄ mass of the atom በዋናነት ኒውክለሱ ላይ ነው ኮንሰንትሬትድ የሚሆነው። ምክንያቱም ማስ ኦፍ ፕሮቶን እና ማስ ኦፍ ኒውትሮን ከኤሌክትሮን ማስ ጋር በምናወዳድርበት ጊዜ ማስ ኦፍ ኤሌክትሮን ኢዝ ቨሪ ቨሪ ስሞለስት በጣም ትንሽ ነው ማለት ነው። ስለዚህ የአንድ አተም ማስ
ኮንሰንትሬትድ የሆነው ኒኩለሱ ላይ ነው ማለት ነው። ኩዌሽን ነምበር 13 with increase in radius of the orbit the energy of an electron dash 13ኛ ጥያቄ የአንድ አተም ራዲየስ በሚጨምርበት ጊዜ ኤነርጂ ኦፍ ኤሌክትሮን ምን ይሆናል ነው የሚለው ኢንክሪዝ ነው የሚሆነው። ምክንያቱም ይሄንን አተም ማየት ትችላላችሁ from the center of the atom to the outer most shell ያለው ራዲየስ ይባላል። ስለዚህ ይሄ ራዲየስ ሲጨምር ኢነርጂ ኦፍ ኤሌክትሮን እየጨመረ ነው የሚሄደው። ምክንያቱም ኢነርጂ ኦፍ ኤሌክትሮን ሼሉ ላይ ነው ዲፔንድ የሚሆነው ኬ ኤል ኤም ኤን እያለ ይቀጥላል። ስለዚህ ሼሉ ሲጨምር ኢነርጂው ይጨምራል፣ ራዲየስ ኦፍ ኦርቢቱም እየጨመረ ይሄዳል ማለት ነው። ኩዌሽን ነምበር 14 what is an alpha particle? አልፋ ፓርቲክል ምንድን ነው? አልፋ ፓርቲክል እንግዲህ ከራዲዮ አክቲቭ ኤሌመንት ለምሳሌ ከዩራኒየም ሊሆን ይችላል፣ ከራዲየም እነዚህ በራሳቸው ዊዝ ስፖንታኒየስሊ ኢነርጂን የማመንጨት ኃይል አላቸው፣ ጨረርን የማመንጨት ኃይል አላቸው። ከነዚህ ጨረሮች መካከል አልፋ ፓርቲክል አንዱ ነው ማለት ነው። አልፋ ፓርቲክል ዳብሊ አዮናይዝድ ሂሊየም አዮን ጋር ይመሳሰላል ማለት ነው። ያ ማለት ሂሊየም አዮን 2+ ነው፣ አቶሚክ ማሱ ደግሞ 4 ነው። ልክ ከሂሊየም አዮን ጋር ዘሴም ነው ማለት ነው አልፋ ፓርቲክል። ኩዌሽን ነምበር 15 ዲስክራይብ ጄጄ ተምሰን አቶሚክ ሞዴል። ጄጄ ተምሰን አቶሚክ ሞዴልን አብራሩ ነው የሚለው። ኤሌክትሮንስ ዌር ኢምበድድ ኢንሳይድ ፖዚቲቭሊ ቻርጅድ ስፌር ጀስት ላይክ ፕለም ኢን ፓዲንግ ኦር ቾኮሌት አይስክሬም። ጄጄ ተምሰን አቶሚክ ሞዴል እንግዲህ አተምን ሞዴሉን አስቀምጧል። ኤሌክትሮኖቹ በፖዚቲቭሊ ቻርጅድ አዮን ወይም ስፌር የተከበቡ ናቸው ብሎ ነው ያስቀመጠው ሞዴሉን። ለምሳሌ ይህን ሞዴል ማየት ትችላላችሁ። ይሄ የተምሰንስ አቶሚክ ሞዴል ነው ማለት ነው። እነዚህ ኔጌቲቭ አዮኖች በፖዚቲቭሊ ቻርጅድ ስፌር የተከበቡ ናቸው። Question number 16 what are the observation and conclusion drawn by J.J. Thomson while conducting experiments with discharge tube for studying the properties of the cathode rays? 16ኛ ጥያቄ J.J. Thomson discovered electron by using cathode ray tube experiment. So what are the conclusion during conducting experiment by using discharge tube for studying the properties of cathode rays? ኮንክሉዥኑ ምንድን ነው? የጄጄ ተምሰን ኮንክሉዥን ማጠቃለያ ምንድን ነበር ነው የሚለው። የመጀመሪያው እንግዲህ ጄጄ ተምሰን ፐርፎርምድ 3 ኤክስፐሪመንቶችን ሰርቷል። የመጀመሪያው ኤክስፐሪመንት ተምሰን ኤክስፐሪመንት ኦን ፓዝ ኦፍ ካቶድ ሬይ፣ የካቶድ ሬይ ፓዝ ወይም ሙቭመንት የመጀመሪያው ኤክስፐሪመንቱ ነበረ። ምንድነው ያደረገው? እንግዲህ ካቶድ ሬይ ቲዩብ ከምን እንደተሰራ ኦልሬዲ ያየነው ነገር ነው። by placing small object between cathode and anode በካቶድ እና በአኖዱ መካከል ስሞል ኦብጀክት አስቀመጠ። ለምሳሌ ይሄ መደመር ምልክት ነው። አፍተር ዛት ሃይ ቮልቴጅ ከረንት አፕላይ ወይም ደግሞ በሚያደርግበት ጊዜ እነዚህ ኤሌክትሮኖች ሙቭ ማድረግ ይጀምራሉ። ከትንሽ ጊዜ በኋላ at the end of the glass tube shadow ይፈጠራል። ልክ የመደመር ምልክቱ ጥላ ይፈጠራል። የዚህ የጥላ መፈጠር formation of shadow cathode ray travel in straight line ብሎ ኮንክሉድ አድርጓል ማለት ነው። ስለዚህ ካቶድ ሬዮች በቀጥታ መስመር ነው የሚጓዙት። so the formation of shadow revealed that
or showed that cathode rays travel in straight line ብሎ ኮንክሉድ አድርጓል ማለት ነው። ሁለተኛው ኤክስፐሪመንት ደግሞ ምንድነው? ፓርቲክል ኔቸር ኦፍ ካቶድ ሬይስ ነው። ካቶድ ሬይ ፓርቲክል ኔቸር አላቸው ወይስ የላቸውም የሚለውን ነገር ለማረጋገጥ ምንድነው ያደረገው? ፕሌሲንግ ላይት ኦር ስሞል ፓድል ዊል ቢትዊን ካቶድ ኤንድ አኖድ ኤሌክትሮድ፣ በካቶድና በአኖዱ መካከል ትንሽ ቀላል የሆነች የምትሽከረከር ፓድል ዊል ያስቀምጣል። ከፍተኛ ሃይ ቮልቴጅ ከረንት አፕላይ በሚያደርግበት ጊዜ ኤሌክትሮኖች ሙቭ ማድረግ ሲጀምሩ ከትንሽ ጊዜ በኋላ እነዚህ ፓድል ዊል መሽከርከር ይጀምራል። ስለዚህ ሮቴሽን ኦፍ ፓድል ዊል revealed that or showed that cathode ray possesses small mass and kinetic energy። ሶስተኛው ኤክስፐሪመንት ቻርጅ ኦፍ ካቶድ ሬይ ነው። የካቶድ ሬይ ቻርጅን ማረጋገጥ passing through electric field and magnetic field through this cathode rays bent toward the positive plate. This indicates that cathode rays is negatively charged plate። ሶስተኛው ኤክስፐሪመንት ምንድነው? ሃይ ቮልቴጅ ኤሌክትሪክ ከረንት አፕላይ በሚያደርግበት ጊዜ ኤሌክትሮኖች ሙቭ ማድረግ ሲጀምሩ እነዚህ ካቶድ ሬዮች እነዚህ ጨረሮች ወደ ፖዚቲቭሊ ቻርጅድ ፕሌት ነው ዲፍሌክት የሆኑት። ስለዚህ እነዚህ ጨረሮች ኔጌቲቭ ቻርጅ ናቸው ብሎ ኮንክሉድ አድርጓል ማለት ነው። 17 sketch a diagram of boron atom which has 5 protons and 6 neutrons in its nucleus። 17ኛ ጥያቄ የቦሮን አተምን ዲያግራም ሳሉ ነው የሚለው 5 ፕሮቶን እና 6 ኒውትሮን ኒውክለሱ ላይ የያዘ ነው። ስለዚህ at the center of the atom there is nucleus። ኒውክለስ ደግሞ 5 ፕሮቶን እና 6 ኒውትሮን የያዘ ነው። after that center of the atom ላይ ኒውክለስ አለ፣ ዙሪያውን ደግሞ ኤሌክትሮን ሪቮልቭ ያደርጋል ማለት ነው። ስንት ኤሌክትሮኖች አሉ? 5 ኤሌክትሮኖች አሉ። 5 ኤሌክትሮኖች ማለት አት ኒውትራል አተም የኤሌክትሮን ቁጥርና የፕሮቶን ቁጥር እኩል ነው። ስለዚህ 5 ኤሌክትሮኖች ይኖሩታል ማለት ነው። ፈርስት ሼል ላይ የመጀመሪያ ሼል ላይ 2 ኤሌክትሮኖችን የመያዝ አቅም አለው። ከዛ በላይ መያዝ አይችልም። ስንት ኤሌክትሮኖች ይቀሩኛል? 3 ኤሌክትሮኖች ይቀሩኛል። ሶስተኛ ሼል ላይ ደግሞ there are 3 ኤሌክትሮንስ 3 ኤሌክትሮኖችን እናስቀምጣለን ማለት ነው። ይሄ የዲያግራም ኦፍ ቦሮን አተም ይሆናል ማለት ነው። question number 18 sketch a diagram of helium atom which has 2 protons and 2 neutrons in its nucleus። ከ17ኛ ጥያቄ ጋር ተመሳሳይ ነው። ሂሊየም አተም 2 ፕሮቶኖች እና 2 ኒውትሮኖችን የያዘ ነው። as the center of the atom ኒውክለሱ ላይ እናስቀምጣለን ማለት ነው። after that ኤሌክትሮን 2 ኤሌክትሮኖችን የያዘ ነው። ምክንያቱም 2 ፕሮቶኖችን የያዘ ስለሆነ in a given atom ኒውትራል ነው። ስለዚህ የፕሮቶን ቁጥርና የኤሌክትሮን ቁጥር ተመሳሳይ ስለሆነ 2 ይሆናል ማለት ነው። ስለዚህ በኒውክለሱ ዙሪያ ኤሌክትሮኖች አሉ፣ 2 ኤሌክትሮኖች። ዲያግራሙ ይሄን ይመስላል ማለት ነው። ጥያቄና አስተያየት ካላችሁ ኮሜንት ላይ ጻፉልኝ። የዛሬውን በዚሁ ጨርሻለሁ።